ሰላም ናችሁ። አሁን የምናየው ስለ አሳይመንት ኤክስፕሬሽን ወይም አሳይመንት ኦፕሬተሮች ነው። ዘ ቤዚክ አሳይመንት ኦፕሬተር ኩለናል የምትለው ልክ እንደ አሳይመንት ናት እንጂ ኩለናል አይደለችም። ያ ልታስተውሉ ያስፈልጋል። ማትስ ላይ የምናውቃት ኩለናል ሳትሆንች አሳይመንት ኦፕሬተር ነው የምትባል። ኩለናል የሚባለው ይሄኛው ነው። የታለ ነው ትባድ ኩለናል የሚባል በሲ ፕላስ ፕላስ ይሄኛው ነው። ኩለናል ነው። ኩለናል እኛ የምናውቀው ኩለናል ይሄኛው አሳይመንት ነው የሚባል ማለት ነው። እሺ ከጊዜያችን በላይ እንዳንዘል። እሺ ዘ ቤዚክስ እሺ ጃቫ ሎስ ዩ ቱ ኮምባይን አርithmetic ኤንድ አሳይመንት ኦፕሬተርስ ኢንቱ ኤ ሲንግል ስቴትመንት። በዚህኛውም መልኩ መጻፍ ይቻላል፣ በዚህኛውም መልኩ መጻፍ ይቻላል። ቦታ ለመቆጠብ ከፈለጋችሁ ይሄን መጠቀም ትችላላችሁ። ይሄ በሌላ ሲገለጽ ይሄ ነው፣ ይሄ በሌላ ሲገለጽ ይሄ ነው። ኤክስ ፕላስ ኩለናል 5 ማለት ኤክስ ላይ የኦልድ ቫልዩ ኤክስ ሲደመር 5 ልክ እንደዛ ማለት ነው። በዋይም በተመሳሳይ ለማባዛትም ለማካፈልም ለመቀነስም እንዲሁ ተመሳሳይ ነው። ኢንክሪመንት ዲክሪመንት ኦፕሬተርስ plus plus is called the increment operator. It is used to increase the value by a variable by 1. ሉፕ የሚለውን ፊልም አይታችሁት ከሆነ ድግግም እና ሉፕ ላይ ነው እነዚህ ኢንክሪመንት ዲክሪመንት የሚለውን የምንጠቀም በአንድ ነው የሚጨምረው። ፕለስ ፕለስ የሚለው ማይነስ ማይነስ የሚለው ደግሞ በአንድ ነው የሚቀንሰው። አይ እኩል ይሆናል አይ ፕላስ 1 ካን ቢ ሪትን አስ ፕለስ ፕለስ አይ ኦር አይ ፕለስ ፕለስ። አሁን እዚህ ጋር ሉፕ ላይ ሲገቡ ስንደርስበት እናየዋለን። ይሄና ይሄ ይለያያሉ ሉፕ ላይ ማለት ነው፣ አንድ አይደሉም። ነገር ግን ይሄ ማለት ለጊዜው ማለት ዳሁን ባለንበት ሌቭል ግን ሶስቱም አንድ ናቸው ብለን እንይዛቸዋለን ማለት ነው። ማይነስ ማይነስ ኢዝ ኮልድ ዘ ዲክሪመንት ኦፕሬተር ኢት ኢዝ ዩዝድ ቱ ዲክሪዝ ዘ ቫልዩ ኦፍ ኤ ቫሪያብል ባይ 1። ይሄ ደግሞ በአንድ ለመቀነስ ነው ማለት ነው። ተመሳሳይ ነው። አይ እኩል ይሆናል አይ ማይነስ 1 ማይነስ ማይነስ አይ ኦር አይ ማይነስ ማይነስ። ኢንክሪመንት ኦፕሬተርስ ዘ ኢንክሪመንት ዲክሪመንት ኦፕሬተርስ አር ቱ ፎርምስ ፕሪፊክስ እና ፖስትፊክስ የሚባል ስታዩት ያስፈራል። መጀመሪያ ስታዩት ግራ ማለት የሆነ ለየት ያለ ነገር ነው ይመስላል፣ ግን ቀለል ያለ ነው። በጣም ቀላል ነው። ፕሪፊክስ የሚባለው ፊት ለፊት ያለው ነው። ፖስትፊክስ ደግሞ ከኋላ ሲሆን ነው። እና ፕሪፊክስ እና ፖስትፊክስ በሚሆንበት ጊዜ ልዩነት አለው ማለት ነው። አንድ አይደለም። አሁን እዛ ሌቭል ደረስን ማለት ነው። ፕሪፊክስ ያው ከሉፕ አልደረስንም፣ ግን አንድ ሌቭል ትንሽ ከፍ ብለናል። ፕሪፊክስ ኢንክሪመንት ዲክሪመንት ዘ ፕሪፊክስ ፎርም ፈርስት አድስ ሰብስትራክትስ ዋን ፍሮም ዘ ቫሪያብል ኤንድ ዘን ኮንቲኒዩስ ቱ ኤኒ አዘር ኦፕሬሽን ዘ ኤክስፕሬሽን። ትርጉሙ ግራን የሚያጋባችሁ አትዩት። እኔ ደስ የምትል መያዣ ዘዴ ነግራችኋለሁ። እዚህ እዩት። አሁን ይሄን እዩት። ነምበሪንግስ የሚባል ኢንቲጀር አለን፣ ነማፕልስ የሚባል አለን፣ ነምበር ኦፍ ፍሩትስ የሚባልም አለን። ሶስት እንትን ማለት ነው። ነምበር ኦፍ ፍሩትስ ማለት የሁለቱ ድምር ነው እንደሆነ እናውቃለን። እና አሁን እዚህ ጋር እንድታዩልኝ የምፈልግ ነገር እንዴት አድርጋችሁ ታስቡታላችሁ መሰላችሁ? ፕሪፊክስ ከሆነ ምንድነው? ደግ ነው፣ ለራሱም ይሰጣል፣ ለሰውም ይሰጣል። ፖስትፊክስ ግን ስግብግብ ነው፣ እንደርስበታለን። ለራሱ ይጨምራል፣ ለሰው ሲጨመርለት ለሌላ ሰው አይጨምርም። ሲሰጠው ይሄኛው ግን ለሌላ ሰው ይሰጣል። እንዴት ነው ማለት ነው? ነማፕልስ የሚባል ነሞሪኝ ሳይሆን 5 ነበረች፣ ተሰጣት፣ አንድ ተጨመረላታ 6 ሆነች። ስለዚህ ለነም ፍሩትም ትሰጣታለች 6ን። 6 ሲደመር ነማፕልስ 10 16 ሆናለች ማለት ነው። ነም ፍሩት 16 ሆነች። ነሞሪኝስም ራሷ ይጨመር ኤ ፕላስ ፕላስ አለባት በቀኝም በግራም ሆነ ለሷ መጨመር አይቀርም። ዋናው ጥያቄው አሳይን ሲደረግ በስተግራ ላለው ሰውዬ ትሰጠዋለች አሰጠው የሚል ነው። አሁን በዚህ ጊዜ በፕሪፊክስ ጊዜ ትሰጣለች። አሁን እሺ ፖስትፊክስ ኢንክሪመንት ዲክሪመንት ዘ ፖስትፊክስ ፎርም እንደዚህ ነው። ፈርስት ኢቫሉዌት ዘ ኢንተር ኤክስፕሬሽን ኤንድ ዘን አድስ 1 ቱ ዘ ቫሪያብል። አሁንም ይሄን ዴፊኒሽኑን ጉዳይ አትበሉት፣ ሌላ ደስ የምትል መያዣ ዘዴ ነግራችኋለሁ። ይሄ ስግብግቡ ነው እንግዲህ። ስግብግቡ ምን ያደርጋል? ለራሱ ይወስዳል። ነሞሬንጅ ስንት ሆነች? አሁን ፕለስ ፕለስ ሲሆንባት 6 ሆነች ማለት ነው። ከዛ ግን ለዚህኛው አይሰጡም። ለንፍሩት የቀደመውን ቫልዩ እንደሌለው ነው የሚሆን። 5 ነው ያለኝ ብሎ ነው ለዚህ እንትን የሚለው እና ነማፕስ 10 ናት። ያው አልተነካካችም። 10 ሲደመር 15 ነምፍሩት ምንም አላገኘችም። ይሄ ሲያተርፍ ያላተረፈ ማለት ነው። ነምፍሩት 15 ናት። እሺ ለዲክሪመንትም በተመሳሳይ ነው። እዩት።
ደግሞ እናያለን በሆነ አጋጣሚ። ሪሌሽናል ኮምፓሪዥን ኦፕሬተርስ ሪሌሽናል እንዳቸው ደግሞ ማወዳደሮች ናቸው። ሪሌሽናል ኦፕሬተርስ ኮምፔር ቱ ቫልዩስ ሁለት ቫልዩዎችን ነው ኮምፔር የሚያደርጉ ዘይ ፕሮዲዩስ የቡሊያን ቫልዩ ትሩ ኦር ፎልስ ዲፔንዲንግ ኦን ዘ ሪሌሽንሺፕ። ይሄ ግሬተር ዛን ነው ግሬተር ዛን ኢኳል ቱ ነው። ይሄ እኩል ይሆናል እኩል ኢኳል ነው። ቃል አጋር ነው እኩል ይሆናል ኖት ኢኳል ቱ ነው። እቺ እንዳትረሷት። ሌዛ ነው ኢኳል ቱ የምትባለው እንደ ስሙ እንደሚገልጸው ነው። ሌዛ ነው ስሙ እንደሚገልጸው ነው። ኤግዛምፕል ኦፍ ሪሌሽናል ኦፕሬተርስ ኤክስ 3 ነው ዋይ 5 ነው ቡሊያን ሪዛልት። እሺ አሁን እንግዲህ ኤክስ 3 ነው ብለናል። 3 ከ5 ይበልጣል ፎልስ። ስለዚህ ሪዛልት ውስጥ የሚቀመጠው ምንድነው? ፎልስ ነው የሚቀመጠው። ይሄን መስራት አለብን። ኮፒ እናድርገው። ዲስፕሊን ውስጥ እንግባና ከዛ በኋላ ሲናጥፋት ለእናንተ እንዲታይ ብዬ አተልቄው ግራ ተጋባው። ከጎን አድርጋችሁ ሲሰሩ ይታያችኋል ድምቅ ቁልት ብሎ። እሺ አሁን እንግዲህ ሁለቱን ሊያወዳድርና ሪዛልት ውስጥ ሊያስቀምጥ ነው። ስለዚህ ሪዛልት እኩል ይሆናል ኤክስ ግሬተር ዛን ዋይ። ኤክስ ግሬተር ዛን ዋይ ትሩ ነው ፎልስ? 3 ከ5 ይበልጣል ያንሳል? ኤክስ ግሬተር ዛን ዋይ ሲባል ኤክስ ከዋይ ይበልጣል ሳይሆን ከኤክስ ውስጥ ያለው ቫልዩ 3 ከዋይ ውስጥ ያለው ቫልዩ 5 ይበልጣል ወይ ፎልስ ነው። ስለዚህ እንትን ውስጥ የተቀመጠው ምንድነው? ኤስ አውት ወዳችሁ ኮንትሮል ሺፍት ኮንትሮል ስፔስ ከዛ ኢንተር ከዛ እንደዚህ ደብል ኮቴሽን ከሆነ ዝም ብሎ ነው ዲስፕሌይ የሚያደርጉ። ስለዚህ ኮቴሽን ተተፈላችሁ ከዛ ሪዛልት ትሉታላችሁ ማለት ነው። ከዛ አሁን ምንድነው የሚወጣ? ፎልስ ነው የሚወጣ። እሺ አያችሁት? ፎልስ በትልቁ ፎልስ ወጣለን ማለት ነው። ተግባብተናል? አይ ጥሩ። ከዛ በኋላ ደግሞ ወዴት እንሄዳለን መሰላችሁ? ወደ ነበርንበት። ከዛ ደግሞ ኤክስ ስንት ናት? 3 ናት። ወይ ስንት ናት? 5 ናት። 15 ከ15 ጋር እኩል ነው። ትክክል ነው። ስለዚህ ትሩ ሪዛልት ውስጥ ይቀመጣል። እዚህ ጋር ደግሞ የኤክስ ቫልዩ ስንት ናት? 3 አያችኋት? እሺ 3 ሲባዛ በ5 15 15 ከ3 ጋር እኩል ነው አይደለም። ስለዚህ ፎልስ ይቀመጣል ማለት ነው። ኮንዲሽናል ኦፕሬተርስ የምንላቸው ደግሞ ለማያያዝ ነው የምንጠቀምባቸው። ኮንዲሽናል ብቻ ትሩና ፎልስ ጋር የተያዘ ነው። ኤንድ ይሄ ኤንድ ነው፣ ይሄ ኦር ነው፣ ይሄ ኖት ነው። 10ኛ ክፍል ፊዚክስ ላይ አለ። ኮንዲሽናል ኦፕሬተርስ ካምቢር እና ደግሞ 11ኛ ክፍል ማትስ ላይ አለ። እሺ እና ይሄ ደግሞ ኖት ማለት ነው። ኮንዲሽናል ኦፕሬተርስ ካን ቢ ሪፈርድ ቱ አስ ቡሊያን ኦፕሬተርስ ቢኮዝ ዜይ አር ኦንሊ ቱ ኮምባይን ኤክስፕሬሽንስ ዛት ሃቭ ኤ ቫልዩ ኦፍ ትሩ ኦር ፎልስ። እንደዚህ ዴፊኒሽን ምናምን አትያዙ። ዝም ብላችሁ ዴፊኒሽኑን ሳትይዙ ሀሳቡ ሲገባችሁ ይሻላል። ትሩና ትሩ ከሆነ ያው ትሩና ትሩ ከሆነ ምንድነው? ትሩ ነው። አንድ ፎልስ ከሆነ ግን ፎልስ ነው በኤንድ ጊዜ ማለት ነው። አንዱ ፎልስ ከሆነ ፎልስ ነው። ኤንድን እያየን ነው። አንቺን ብቻ ነው እያየን ያለን። ወደታች እንደዚህ ነው እየወረድን ያለን። ከዛ ደግሞ ሁለት ፎልስ ከሆነ ያው ፎልስ ነው። ኦር ግን መቼ ነው ትሩ የሚሆን? መቼ ነው ፎልስ የሚሆን? ሁለቱ ፎልስ ሲሆኑ ብቻ። በሌላው እንዳለ ትሩ ነው ማለት ነው። አንድ ትሩ እስካለ ድረስ ትሩ ነው። ኖት የሚለው ደግሞ የዚህ ተቃራኒ፣ ትሩ ከነበር ፎልስ፣ ትሩ ከነበር ፎልስ፣ ፎልስ ከነበር ትሩ፣ ፎልስ ከነበር እንደገና ትሩ ማለት ነው። ኤግዛምፕል ኦፍ ኮንዲሽናል ኦፕሬተርስ። እሺ አሁን ኤግዛምፕል ልናይ ነው ማለት ነው። ኤክስ ላይ ቡሊያን ከተባለ የሚያስቀምጥ ትሩና ፎልስን ብቻ ነው። ኤክስ ላይ ትሩ ተቀመጠ፣ ፎልስ ላይ ዋይ ላይ ደግሞ ፎልስ ተቀመጠ። ሪዛልት የሚባል ቡሊያን ቫሪያብል ፈጠርን ሌላ። ከዛ ሪዛልት የሚባለው ቡሊያን የሆነበት ምክንያት ሪዛልቱ የነዚህ ኮንዲሽን ማለት ኤክስ አሁን ለምሳሌ ኤክስ ስንት ናት? ትሩ ናታ። ዋይ ደግሞ ምንድናት? ፎልስ ናት። ስለዚህ የነሱ ውጤት ትሩ ወይም ፎልስ ሊሆን ስለሚችል ነው ሪዛልት ቡሊያን የሆነ። ልክ እንደነሱ ኮንትሮል ፕላስ ሲ እቺን ምን ሞክራት እዚህ ውስጥ እንግባና ከዛ በኋላ እቺን እናጠፋለን። ከዛ እቺን ፔስት እናደርጋለን። ከዛ ሰዓታችን ደርሷል። በሚቀጥለው እንቀጥላለን ማለት ነው። ሰብስክራይብ ማድረጉ እንዳትረሱት። ከወደዳችሁት ሼር አድርጉ፣
ላይክ አድርጉ። አዳዲስ ቪዲዮዎች ሲለቀቁ እንዲታወቃችሁ የደወል ምልክት ተጫኑ። የቴሌግራም ቻናል ፈጥሬ ያለው የዚህ ማስተምርባቸው መጽሐፍቶችን እንዲሁም ደግሞ የኮድ ብሎክስን ሊሆን ይችላል፣ ኔትቢንስ፣ ጄዲኬ የመሳሰሉትን እንዲሁም ደግሞ ጃቫቲ ፖይንት የሚባል ኦፍላይን ዌብሳይት አለ። እሱን እዩት፣ አሪፍ ነው። እሱንም እዛ ጋር ኦፍላይን ቨርዥን እንዲሁም ደግሞ ሊንኩን አስቀምጫለሁ። ስላዳመጣችሁኝ አመሰግናለሁ። በሌላ ርዕስ እስክንገናኝ ሰላም ነው።